ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ የቻናሌ ቤተሰቦች ዛሬም እንደተለመደው በጣም ምርጥ የሆነ ትምህርት ይዤላችሁ መጥቻለሁ። ዩቲዩበር ለሆናችሁ፣ ዩቲዩበር መሆን ለምታስቡ በሙሉ እንዴት ምርጥዬ ያበደ ኢንትሮ መስራት እንደምንችል አሳያችኋለሁ። ኢንትሮ ማለት የቪዲዮ መግቢያ ወይም ቪዲዮ ላይ አብዛኞች ቪዲዮዎች ላይ ካያችሁ ቪዲዮ ሲገቡ መግቢያው ላይ የተለያየ አይነት ጽሁፎች ወይም የተለያየ አይነት ሙዚቃዎች ከተለያዩ የቪዲዮ ቅንብሮች ጋር ይቀርባሉ። እነዛ እንዴት እንደሚሰሩ አሳያችኋለሁ፣ ተከታተሉኝ። ለቻናሌ አዲስ የሆናችሁ ታሪኩ ቲዩብ እባላለሁ፣ ገብታችሁ ሰብስክራይብ አድርጉኝ። እንዲሁም ከዚህ በፊት የለቀኳቸውን ትምህርቶች እየገባችሁ ማየት ትችላላችሁ ማለት ነው። እሺ ወደ ዛሬው ቪዲዮ ስገባ እንግዲህ ቪዲዮ የምንሰራበት አፕ ካይን ማስተር ነው። ካይን ማስተር ዩቲዩበር የሆናችሁ ሰዎች ታውቁታላችሁ ብዬ አስባለሁ። ከሌላችሁ ግን የአፕ ሊንኩን ኮሜንት ላይ አስቀምጥላችኋለሁ። ዳውንሎድ ካረጋችሁት በኋላ እንዴት ኢንትሮ ወይም አውትሮ መስራት እንደምትችሉ መግቢያ ወይም መውጫ የቪዲዮችሁ ዋና ቪዲዮ አለ። ቪዲዮን ከሰራችሁ በኋላ መውጫችሁ ምን መሆን አለበት ወይም የተለያዩ መልእክቶችን የተለያዩ የቪዲዮ ቅንብሮችን ወይም ከዚህ በፊት የሰራችኋቸውን ቪዲዮዎች በአጭሩ የያዘ አጭር ኢንትሮ መስራት ትችላላችሁ ማለት ነው። አውትሮም መስራት ትችላላችሁ። በጣም ቀላል መንገድ ነው፣ አሳያችኋለሁ። ልክ አፑን ኢንስቶል አድርጋችሁ እንደከፈታችሁት፣ በነገራችን ላይ ዳውንሎድ እንድታደርጉ ማስቀምጠላችሁ ሊንክ አፑ ሀክ የተደረገ ወይም ካይን ማስተር የሚለው ጽሁፍ የሌለበት እንዳለ አቮይድ የተደረገ ሁሉንም ፊቸሮች መጠቀም የምትችሉበት ምርጥ አፕሊኬሽን ነው። ዋተርማርኩን ያው አቮይድ ያደረገ ወይም ያጠፋ ነው። ይቺ ካይን ማስተር የምትለ አትኖርም ቪዲዮ ላይ። እሺ እዚች ጋር መሀል ላይ ያለችውን የመደመር ምልክት እነካታለን። ከነካናት በኋላ እዚ ጋ ሳይዝ ትመርጣላችሁ። 16:9:9:16 አንድ ነጥብ አንድ አለ። እኔ 16:9 የመጀመሪያውን መረጥኩኝ። ከመረጥኩኝ በኋላ እንዲህ አይነት ነገር ይመጣል። ከዛ ከላይ ሚዲያ የምትለው ላይ ይችን እነካታለን። ከነካናት በኋላ ለኢንትሮችን ባክግራውንድ የሚሆን ፎቶን መርጣለን። ከፈለግን ከስልካችን፣ ከፈለግን ደግሞ ራሱ አፑ የሚሰጠን እዚህ ጋር ባክግራውንድ የሚላለ መጀመሪያ ላይ እሱ እነካለን። ከነካ በኋላ ከዛ የትኛው ይሁን ብሎ እዚህ ጋር ያቀረበልን ባክግራውንዶች አሉ። እናንተ የፈለጋችሁትን ትመርጣላችሁ። ለቻናሌ ያምራል ወይም ይሆናል የምትሉትን ባክግራውንድ ፎቶ ትመርጣላችሁ። እኔ እስቲ የትኛውን ልምረጥ? ቢጫ መረጥኩኝ። ቢጫ ከለር ነገር ሎሚ ከለር ይመስላል መረጥኩኝ። ይኸው 14 ሰከንድ ነው። ከዛ በኋላ ምን ውስጥ ትገባላችሁ? ሌየር የሚለው ውስጥ እዚች ውስጥ ትገባላችሁ። ከነካችሁ በኋላ ሚዲያ የሚላለ ሚዲያ ውስጥ ትገባላችሁ። ከዛ እናንተ ቻናላችሁ ሎጎ ያረጋችሁትን ፎቶ ወይም ሌላም ፎቶ ሊሆን ይችላል ትመርጦለታላችሁ። እኔ ለምሳሌ እስቲ የሆነ ፎቶ ለምሳሌ ለማሳየት ስለሆነ የሆነ ፎቶ መርጣለሁ። ኦኬ እዚች ጋር የሆነ ተጫዋች የእግር ኳስ ተጫዋች አለ። እሱን ይኸው እሱን አረኩኝ። ከዚ በኋላ ክሮፒንግ መቁረጥ ስላለብኝ ያው ቆርጠዋለሁ። እዚች ጋር ክሮፒንግ ምትላለች፣ ክሮፒንግ እነካለን። ከዛ ማስክ ምትሏ ይቺ እናበራታለን። ካበራን በኋላ ሼፕ ምረጥ ይለኛል። ሼፕ የፈለግኩትን ሼፕ መርጣለሁ። ይኸው እዚ ጋር እንደምታዩት እንግዲህ እንደዚህ ማለ። ያው ፎቶውን እያስተካከላችሁ እንትን ማለት ትችላላችሁ። ይኸው በዚህም አለ እንደዚህም እያረጋችሁ ማስተካከል ትችላላችሁ ማለት ነው። ጓደኞች ሼፖች የተለያዩ ሼፖች ናቸው። እኔ እስቲ አንድ ሼፕ ነገር ልምረጥና እሺ ይችን እመርጣለሁ። እኔ ይችን ከመረጥኩ በኋላ ከላይ የራይት ምልክት፣ ከዛ ሳይዙን ማሳነስ ከፈለግን ይኸው እንደዚህ ያረግን እናሳንሳለን ማለት ነው። ይኸው እንዲህ ያረግን ከዛ እንዲህ ካረግን በኋላ ጓደኞቼ ሎጓችንን ከመረጥን በኋላ ከላይ ራይት የሚለውን ነክተን ከዛ ከስር ጽሁፍ ማስገባት አለብን። ጽሁፋችን እንግዲህ የቻናላችን ስም ሊሆን ይችላል። ይኸው ቴክስት የሚለውን ነክተን ከዛ እኔ አሁን ታሪኩ ታሪኩ ቲዩብ ብዬ ኦኬ አልኩት። ከዛ በኋላ ይኸው እዚህ ጋር ይመጣል። ሳይዙን እንዲህ ማሳደግ እንችላለን። ከዛ ከለር መቀየር ከፈለጋችሁ ይኸው የተለያዩ ከለሮች አሉ። እስቲ እኔ ቀይ ልምረጥ። ይኸው ከዛ በኋላ ከፈለጋችሁ ሳይዙ ማተለቅ ከፈለጋችሁ ይኸው እዚች ጋር ኤ በስሞል እና በካፒታል የተጻፈ አለ። እሱን ነካለን። ከዛ ይኸው
የፈለጋችሁትን አይነት ፎንት መምረጥ ትችላላችሁ። እኔ እስቲ ትንሽ ደመቅ እንዲል ይሄንን መረጥኩኝ። ከዛ ከላይ ራይት ሚሊዮን እነካለሁ። ይኸው ታሪኩ ዩትዩብ እንደምታዩት እንግዲህ በጣም በሚያምር ሁኔታ እንትን ብሏል ማለት ነው። እስቲ ፕሌይን በሎና እንሞክረው። ይኸው እንደምታዩት ነው እንግዲህ ጓደኞቼ። ከዛ በኋላ የሆነች ነገር ማስገባት አለብን። ሙዚቃ ባዶን ከሚቀርቡ ሙዚቃ እንመርጣለን። አውዲዮ እዚህ ጋር እነካና የፈለግነውን እዚህ ጋር የሆነ ትምህርት የሆነ ይቅርታ የሆነ ቪዲዮ የሆነ ሚውዚክ እንመርጣለን። እስቲ ትንሽ ለቪዲዮችን ተስማሚ ወይም አሪፍ ነው የምንለውን ኮፒራይት እንዳንጠየቅ አርገን እንሰራለን ማለት ነው። እስቲ እኔ እስቲ እዚህ ጋ አንድ ዘፈን አግኝቻለሁ። ከዛ እዚች ጋ የመደመር ምልክቷን ይችን እነካታለሁ ማለት ነው። ይኸው ከዛ ዘፈኑን ወደ ጎና መጠውና ምንፈልግበት ድረስ በቃ ይኸው ከዚህ ድረስ አምጥተን አሁን ይኸው እንዲያረግን። ከዛ በኋላ ጽሁፎቹን ማስተካከል እንችላለን። ይኸው እዚች ጋር ነካውኝ። ኢን አኒሜሽን የሚላለ እንዴት ይግባ ጽሁፉ፣ በምን አይነት መልኩ ይግባ፣ በፖፕ ይግባ ወይስ በስላይድ ራይት ይግባ፣ በስላይድ ሌፍት፣ በስላይድ አፕ፣ ስላይድ ዳውን፣ እንደገና እንዲየተሽከረከረ ምናምን ሌተር ባይ ሌተር አለ። በቃ ብቻ ጽሁፉን ወደ ኋላ ማድረግ ትችላላችሁ ቀስ ብሎ እንዲገባ። ከዛ እኔ ፕሌሎ አለ። ይኸው እንደምታዩት እንደዚህ ይገባል ማለት ነው። ከዛ ፎቶ ራሱ ቀስ ብሎ እንዲገባ ኢን አኒሜሽን ከፈለጋችሁ ይኸው ፓፕ አለ። ፓፕ አረኩት እኔ ቀስ እያለ እንዲገባ። ይኸው በሶስት በአራት በሰባት ነጥብ በሰባት ሰከንድ ማድረግ ትችላላችሁ። ፕሌይ ልበል ውስጥ ይኸው ታሪኩ ዩትዩብ ይላል። እንግዲህ ከፈለግን የባክግራውንዱን ከለር መቀየር እንችላለን። ይኸው እዚህ ጋር እንደምትነኩትና ከለር ፊልተር ላይ ገብተን ይኸው እንደዚህ እያረግን የተለያዩ አይነት ከለሮች አሉት፣ እነሱን መስራት እንችላለን ማለት ነው። እንግዲህ እንዴት እንደሚሰራ ኢንትሮ አይታችኋል ብዬ በሚገባ አስባለሁ። ይኸው ምርጥዬ ኢንትሮ እንግዲህ እናንተ በጣም በጣም ምርጥ አድርጋችሁ መስራት ትችላላችሁ። እናንተ እኔ እናንተን ለማሳየት ነው። ያው የእናንተ ክሬቲቪቲ ከእኔ ሊበልጥ ይችላል እና እንደዚህ አድርጋችሁ ኢንትሮችሁን መስራት ትችላላችሁ። ለዛሬ ነበረኝ ፕሮግራም ይችን ትመስላለች። ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮሜንት፣ ሰብስክራይብ እንዳይረሳ። ትምህርቱ ጠቃሚ ነው ካላችሁ ሼር አድርጉ። ባይ ባይ።